የኤሌክትሪክ ኃይል የሚሰራው የመጀመሪያው የቻይና አውሮፕላን በረራ ማድረግ ጀመረ በቻይና ለመጀመሪያ ጊዜ የተፈበረከው የኤሌክትሪክ አውሮፕላን መካከለኛ ርቀት በረራ ማድረግ ጀምሯል ከዚህ በፊት የአውሮፕላኑ የበረራ ጊዜ 45 ደቂቃ ብቻ የነበረ ሲሆን አሁን ላይ ግን ለሁለት ሰዓታት ያህል ሳያርፍ መብረር እንዲችል ተደርጎ ማሻሻያ ተደርጎበታል ባለሁለት መቀመጫው አውሮፕላን አሬክስ ዋን ኤ የሚል መጠሪያ ያለው መሆኑም ተነግሯል አውሮፕላኑም በሼንያይን ኤሮስፔስ ዩኒቨርሲቲ ነው የተሰራው በትላንትና ሁለትም በሰሜን ምስራቅ ቻይና ሊያዎኒንግ ግዛት ሼሚያኒን ከተማ በሚገኝ ከይሆ አውሮፕላን ማረፊያ በመነሳት የተሳካ ሙከራ እንደተደረገበትም ተነግሯል የአውሮፕላኑ የበረራ ቆይታ አቅም እንዲያድግ መደረጉም የአሜሪካና የአውሮፓ ሀገራትን ጨምሮ በአለም ላይ ተቀባይ እንዲሆን ያደርገዋልም ተብሏል